በታችን ትኩሳት፣ መጋል ስሜት ይሰማናል። ያንን ቅስቅሽ ያደርግ አንቺን የሚያገባ የለም ብላችሁ ለምንድን ነው ወግማ ነው? ዋው ዋው ነው የሚያስብ በእውነት። ምን ጊዜ ፈጀብኝ ይሄ ፍትፍት? እንግዲህ ጊዜ አልፈጀብኝ፣ ቀስቀስ ብሎ የበለጠ ለውጥ ይኖረናል። አሁን እንዴት የተቃጠለውን ቆዳችሁን ፊታችሁን። ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ለምትኖሩ ኢትዮጵያኖች፣ ኤርትራያኖች ሰላም ናችሁ? እኔ ክብር ለእናትና ልጁ በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩ ለየት ያለ የፍትፍት የጾም ፍትፍት እንዴት እንደምናዘጋጅ የምናይበት ቪዲዮ ነው። እንዲሁም ደግሞ ፊታችን በሙቀት ጊዜ በፀሐይ በሚቃጠልበት ጊዜ ቆዳችንን እንዴት ትሪት እንደም ለፊታችን ብቻ ሳይሆን ለጠቅላላ ለቆዳችን በፀሐይ የተቃጠለውን ቆዳችንን እንዴት ትሪት ማድረግ እንዳለብን የምናይበት ቪዲዮ። ፍትፍቱን ለማዘጋጀት የምንጠቀመው እዚህ ጋር የምታዩት ቲማቲም በትንንሹ ጎረድ ጎረድ ያለ ቲማቲም ከትፍ ያለው እንዲሁም ኮከምበር፣ ኮከምበርም እንደዚሁ ነጭ ሽንኩርትና ጅንጅብል አብሮ አንድ ላይ የተፈጨ ይሁን ይመረጣል። እዚህ ጋር ደግሞ ሚጥሚጣ እንዲሁም ደግሞ ቆንዶ በርበሬ መጠኑን እናንተ በሚመቻችሁ መጠን ማዘጋጀት ትችላላችሁ። እዚህ ጋር ደግሞ ኦሊቭ ኦይል ሁል ጊዜ ማይ ፌቨራይት ኦሊቭ ኦይል አለኝ። እንዲሁም ደግሞ ሰሊጥ የተፈጨ ታምሶ የተፈጨ ሰሊጥ አለኝ። እንዲሁም ተልባ የተልባም ታምሶ የተፈጨ የተልባ ዱቄት አለኝ። ጨው፣ ውሃ የሚያስፈልገን ነገር ማለት ነው። አሁን እነዚህን ነገሮች እንዴት እንደምናዘጋጅ በቀላሉ ይህ ምግብ ጊዜ ለሙቀት ጊዜ ስፔሻሊ በዚህ ሙቀት በሚሆንበት ሰዓት ምግብ መስራት፣ ወጥ መስራት፣ ምድጃ የትኩክ የሆነ ነገር በሚያስጠላን ሰዓት ይችን ቀላል ዘዴ ብንጠቀም ጥሩ ነው። ለወንደላጤዎች፣ ለሴተላጤዎች፣ በቃ ለሰነፍ ለሰነፈ ሰው ሁሉ የሚሆን የፍትፍት አይነት ነው። ተጠቀሙት። እዚህ ጋር የምታዩት የጤፍ እንጀራ ብራውኑ የጤፍ እንጀራ ነው ያለኝ። እናንተ እንግዲህ እንጀራውን የገብስ ማድረግ የስንዴም የፈለጋችሁት ማድረግ ትችላላችሁ። አሁን እንግዲህ እዚህ ጋር እንደምታዩት ቲማቲሜን እጨምራለሁ በመጀመሪያ ቲማቲሙ እኔ የተጠቀምኩት ቤቢ ቲማቲም ትንንሿን ቲማቲም ነው። እዚህ ጋር ኮከምበሬን ጨምራለሁኝ። እናንተ ቃሪያ መጨመር ችላችሁ፣ እኔ ግን ቃሪያን ያልተጠቀምኩትኝ ጅንጅብልና ነጭ ሽንኩርትን የሚያቃጥል ነገር እንዲሁም ደግሞ ሚጥሚጣ ስለተጠቀምኩኝ ቃሪያን አልጠቀመውም ማለት ነው። ሚጥሚጣ እንዲሁም ደግሞ ቆንዶ በርበሬ ስለምጠቀም ቃሪያን አፎይድ አድርጌያለሁኝ። እናንተ እነዚህን ነገሮች በተጨማሪም ቃሪያን መጨመር ይቻላል። እንዲሁም ደግሞ ሚጥሚጣውን ትታችሁ ቃሪያን መተካት ትችላላችሁ ማለት ነው። እንደ ፍላጎታችሁ ነው። አሁን እንግዲህ ያያችሁት ይሄንን እንዲህ ካደረግኩኝ በኋላ በመቀጥ የሰሊጥ ሽታ ሁሉ ደስ እንዴት እንደሚ ሰሊጤን ሁለት የሾርባ ማንኪያ የተፈጨ ሰሊጥ ጨምራለሁኝ። እንደነገርኳችሁ መብዛቱ መጠኑ እናንተ እንደምትፈልጉት ማድረግ ትችላላችሁ። ሁለት የሾርባ ማንኪያ ይበቃኛል፣ እንደ እንጀራው መጠን ማለት ነው። እንጀራዬ እንደምታውቁት እዚች ጋ አነስ ያለች እንጀራን ያዘጋጀሁትኝ። በመቀጠል ሁለት የሾርባ ማንኪያ ደግሞ ተልባ ተቆልቶ የተፈጨ ተልባ ያው ሁለት የሾርባ ማንኪያ ጨመርኩ ማለት ነው። ተልባ ቶሎ የመበላሸት እና ጣዕሙ ቶሎ የመቀየር ባህሪ ስላለው ከቻላችሁ ለሶስት ቀን የሚሆናችሁ ተልባ ነው ቤታችሁ ማዘጋጀት ያለባችሁ። ቶሎ ቶሎ እንዲያልቅ አርጋችሁ ሳመስ አርጌ በጨት አርጌ ነው ትኩሱን ትኩሱ ራሱ ሽታው በጣም ደስ ይላል። እንደገናም ደግሞ ለጤናም ጥሩ ነው ፍሬሹ ማለት ነው። ቤታችሁ ባታቆዩት ጥሩ ነው። ይኸው እንግዲህ አሁን ይችን ለዛሬና ለነገ ነው፣ በቃ ከዛ የበለጠ አልጠቀምበትም። በመቀጠል ኦሊቭ ኦይል በኦሊቭ ፋንታ ደግሞ እናንተ የምትፈልጉትን
ኦይል መጨመር ትችላላችሁ። ኦሊቭ ኦይሉን ሁለት የሾርባ ማንኪያ አረገዋለሁ። ይቺ ፍትፍት እንዴት እንደምትጠብታው ሁለት የሾርባ ማንኪያ ጨመርኩ አይደል? በመቀጠል ጨው ውዶቼ፣ ጨው ደግሞ ስትጠቀሙ ይሄን ፒንኩን ጨው ብትጠቀሙ ለብዙ ጤንነት ይጠቅማል። ፒንኩ ጨው አሁን እንደ አጠቃቀማችሁ ሩብ የሻይ ማንኪያ የምትሆን ጨው ጨምሬያለሁ። አያችሁት? ፒንኩ ጨው ነው። አሁን ይሄንን እንግዲህ ከጨማመርኩኝ በኋላ ምንድን ነው የማደርገው? ውሃ እንጨምራለን። ውሃው መጠኑ እንግዲህ እንደ እንጀራውና እንደ ተልባው እንደ ሰሊጡ መጠን፣ መብዛት በፍጹም የለበትም። ደልደል እና ወፈር ማለት አለበት። እዩት። አሁን ይሄንን በደንብ አድርገን እንደባልቀዋለን። እንደ እኔ ፍትፍት የምትወዱ በጣም ነው የምወደው። ቻናሌ ውስጥ ደግሞ መዓት መዓት የፍትፍት አይነት ነው። በዚህ አጋጣሚ ወደ ቻናሉ ጎራ ብላችሁ ብዙ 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 የቼያ ፍትፍት፣ ያልተሰራ የፍትፍት አይነት የለም ውዶቼ። ፍትፍቱን እያያችሁ ተጠቀሙ ለጾም ጊዜ። አሜት ሽታው ከተልባው ጋር ሲደባለቅ በጣም ልዩ ጣዕም ነው ያለው የሰሊጡ። በዛ ላይ ደግሞ ሰሊጥም ተልባም የራሳቸው ዘይት አለው፣ ቅባትነት ነገር ስላላቸው ቅባት እንኳን ትጨምሩበት ዘይት ራሱ የራሱ ቅባት ይበቃችኋል። በደንብ መደባለቅ አለብን። እንግዲህ ነጭ ሽንኩርትም ዝንጅብልም ስላለው እዚህ ውስጥ አሁን አያችሁት፣ በጣም አልቀጠንም፣ ደልደል ያለን ያረኩት መቅጠን የለበትም። በጣም ሲቀጥን ቴስቱን አያጣፍጠውም። በዚህ አጋጣሚ በዛሬ ቀን ወደዚህ ቻናል የመጣችሁ ደወሏን ክሊክ በማድረግ ቤተሰቤ እንድትሆኑ በትህትና እጠይቃለሁ። ሀሳብ አስተያየታችሁን ደግሞ በኮመንት ስር አስቀምጡልን፣ ለሌሎችም ይጠቅማል። ጥያቄያችሁንም እንዲሁም የምሰራላችሁ ጥያቄ ካላችሁ እመሰራላችሁ ነገር ጻፉልኝ፣ እሰራለሁኝ። አሁን በደንብ መደባለቁ የሚጠቅመው ይሄ ውሃውና ተልባው ተዋህዶ ደልደል እንዲል ያደርገዋል። ወዲያው ወዲያው ካደረግነው ቀጠን ይላል፣ ቴስትም ብዙ አይኖረውም እና መደባለቁ ትንሽ ለአምስት ደቂቃ ደባልቆ ማቆየቱ በጣም ይጠቅማል ውዶቼ። ሌላው ደግሞ በውሃ ፋንታ እናንተ ሆት ኦትሜል ሚልክ ወይም ደግሞ የሶያ ሚልክ ሚልክ ነገሮችን ጾም የሌላቸው ሚልኮችን መጠቀም ይቻላል። አሁን ደልደል ብሎልኛል። ሽታው በጣም ደስ ይላል። አንድ ካረኩኝ በኋላ እንጀራውን እንግዲህ እናንተ በምትፈልጉት አይነት መጠን መቆራረጥ ትችላላችሁ። እጄ ንጹህ ነው ታጥቤያለሁኝ። እንጀራችንን እንግዲህ መድረቅ የለበትም። ልብ አድርጉ፣ ፍትፍት ቀጠን ሲል ጁሲ ሲሆን ነው እኔ ደስ የሚለኝ፣ ፍርፍርም ፍትፍትም። እችን እንጀራችንን እንድች እንከታታለን። እንዳይበዛብኝ ሁሉንም እንጀራ ላልጨምረው እችላለሁኝ። አሁን እንጀራውና ጁሱ እንዲዋሃድልን ቀስ እያልን እንጨምረዋለን። እንጀራውን ሁሉንም አንዴ ከጨመርኩት ምናልባት ሊደርቅብኝ ስለሚችል እያየን ቀስ እያለን እንፈተፍተዋለን። ወይ ሙቀቱ እዚህ ብታዩ በጣም ከባድ ሙቀት ነው ያለው። በዛ ላይ ደግሞ ፀሐይ ቦታ ላይ የከረምነው እና ሰውነታችን ራሱ ተቃጥሏል እና እንደዚህ ፍትፍት በሙቀት ሰዓት ስፔሻሊ ፍትፍት ብትመገቡ ጤና ነው። አንደኛ ያልተቃጠለ ያልበሰለ ምግብ ጤና ነው። እንደዚህ እያደረግን ብንጠቀም ጥሩ ነው ብዬ አስባለሁ። ስጋን ያስንቃል፣ የበግ ፍትፍትን ያስንቃል። በዛ ላይ ለጤና የሚስማማ ሄልዚ የሆነ በልታችሁት የምትወዱት በቀላሉ ተፈይቶ ከሰውነታችን የሚወገድ እማያወፍር ኢቭን አያወፍርም። እሺ ላሳያችሁ።
ዋው ዋው ነው የሚያሰኘው በእውነት። ምን ጊዜ ፈጀብኝ ይሄ ፍትፍት? እንግዲህ ጊዜ አልፈጀብኝ። ወዲያው ወዲያው ጎረድ ጎረድ ያረኳትን ነገር ደበላለቅኩኝ አንድ ላይ። እንግዲህ ፍትፍታችን በቀላሉ አድርገን ቁርስም ምሳም እራትም ማድረግ የምትችሉት ፍትፍት ነው። ይኸው ጠጋርጌ ላሳያችሁ። በጣም ነው የሚያምረው መልኩ። መልኩን ራሱ ስታዩት ብሉኝ ብሉኝ ነው የሚያሰኘው። እንደዚህ አድርጋችሁ እንግዲህ ፍትፍትን በቀላሉ በጾም ሰዓት ከቤተሰቦቻችሁ ጋር ለአይነት ከወጥ ጋር፣ ከቀይ ወጥ ጋር፣ ከሽሮ ጋር እንዲሁም ከምስር ከክክ ጋር አድርጋችሁ ለአይነት ማቅረብ ትችላላችሁ። ለአይነት ባይሆን ይሄ ውስጥ እዚህ ውስጥ ያለው ግብአት ራሱ በቂ ነው። ለአንድ ሰው ፖርሽን እንደዚህ ማዘጋጀት ትችላላችሁ ማለት ነው። ውዶቼ እንደምትወዱት እርግጠኛ ነኝ እያልኩኝ አሁን ደግሞ ለቆዳችን የሚሆነንን ግብአት በፀሐይ ጊዜ ተቃጥለን ስንቃጠል እርጥበት በሚያስፈልገው ሰዓት ምን ማድረግ እንዳለብን የምናይበት ቪዲዮ ነው። እነዚህ ምግቦቼ አንስቼ ተመልሼ እመጣለሁ። ተመልሼ መጣሁኝ። አሁን እንግዲህ እዚህ ጋር እንደገና የመጣሁት በሰሊጥ ነው። ሰሊጥ ለቆዳ ለአንጀት እንዲሁም ደግሞ ለጤና ለብዙ ስፔሻሊ እንደዚህ ሆት ፍላሽ በሚኖረን ጊዜ ከእድሜ ፔሪድ ሲቆም ከእድሜ የመጣ በፔሪድ በሚቆምበት ሰዓት ማረጥ ለሚባለው ጉዳይ በጣም ኢምፖርታንት ነው። ስፔሻሊ ሴቶች ከ45 ዓመት በላይ ስንሆን ሰውነታችን ይሞቃል፣ ይቃጠላል፣ የሰውነት ፍላሽ ይሰማናል፣ እንደገና ታየርድ እንቅልፍ እንቅልፍ ይለናል። ይሄ የሆርሞን ቼንጅ ነው እና ለእንደዚህ አይነት ለእኛ አይነቶች ሴቶች የሚያስፈልገን በምግብነቱም እንዲሁም ደግሞ በቅባትነቱም ራሱ በጣም ሰሊጥ መፍትሄ ያለው ነገር ነው። አሁን እዚህ ጋር የምታዩትን አንድ የቡና ማንኪያ የተፈጨ ሰሊጥ ቅቅ ብሎ የተፈጨ ሰሊጥ ትንሽ አምስት አምስት ተደርጎ መፈጨቱ ጥሩ ነው። ምክንያቱም መታመሱ የሚጠቅመው ለምንድን ነው? ዘይቱን እንዲተፋ ወይም ደግሞ ዘይቱ የሰሊጡን እንዲያወጣልን በጣም ይረዳናል። እና ታምሶ የተፈጨ ሰሊጥ ወይም ደግሞ እንደዚህ ለምግባችን ለፍትፍታችን ካዘጋጀነው ላይ አንድ የቡና ማንኪያ ሰሊጥ እናደርግና ልባ አድርጉ። ከዛ እንደገና ግማሽ የቡና ማንኪያ ኦሊቭ ኦይል የተጠቀምኩትኝ። ቫዝሊንም መጠቀም ትችላላችሁ፣ ኮኮናት ኦይልም መጠቀም ይቻላል። እንደገና ደግሞ አልመንድ ኦይልንም መጠቀም ይቻላል። በሱ አንድ ላይ እናሸዋለን፣ እናየዋለን። ደረቅ ካለ ትንሽ ለዘግ እናደርግና እናቀጥነዋለን። ቀጥንልን። አሁን እኔ ደረቅ ብሏል፣ ትንሽ ኦሊቭ ኦይል ያስፈልገኛል ማለት ነው። አሁን እንደዚህ በኦሊቭ ኦይሉ ደግ ብሎ እንድቀጠን እንዲልልን ክሬሚ እንዲሆን ነው የምንፈልገው። በጣም መቅጠን የለበትም። ልብ አድርጎ ይሄ የሰሊጥ ቅባት ወይም ደግሞ የሰሊጥ እንደዚህ በፀሐይ አሁን እኔ ከለሬ ራሱ ብራውን ሆኗል። ፀሐይ በጣም ጠግቤ ነው የመጣሁት። እዚህ ደረቴ፣ ፊቴ፣ እጄ ከሰውነቴ እንደውም በጣም ጠቆርም። እንደውም ትንሽ ዛሬ ቀለል ብሎታል እንጂ ክስል ብለን የመጣ ነው ባህር ላይ ሄደን ማለት ነው። ፀሐይ ጠግበን የመጣ ነው። ባታ ፀሐይ እንደዚህ ሲኖር ቫይታሚን ዲ ስለሚያስፈልገን ፀሐይ እንደዚህ ሲኖር ፀሐይን ቶሎ መጠቀም ይኖርብናል። ስፔሻሊ እንደዚህ ውጭ ሀገር የምንኖር ሰዎች የፀሐይ እጥረት ስላለ ማለት ነው። ኢትዮጵያ እንኳን ያላችሁ ፀሐይን በየቀኑ ታገኛላችሁ። አሁን አያችሁት? ይዩት። እንደዚህ እንደዚህ ክሬም ሆን አይደለ? አሁን ይሄንን እንግዲህ ፊታችንን አንገታችንን እጃችንን የምንፈልግበት ቦታ ይሄንን አንስተን እንደዚህ ቅብት ይቀባዋል። ግን ለፊታችሁ ሲሆን ድቅቅ ቢል ይመረጣል። ድቅቅ ማለት አለበት። ስትፈጩት በደንብ ላም አድርጋችሁ ማድቀቅ። ይኸው ቅስቅስ ያደርጋል። ከቻላችሁ ደግሞ እንደዚህ አድርጋችሁ ፍሪጅ ውስጥ
ለትንሽ ደቂቃ ማቆየት ፍሪጅ ቀስቀስ ብሎ የበለጠ ለውጥ ይኖረናል። አሁን እንዲህ የተቃጠለውን ቆዳችሁን፣ ፊታችሁን፣ ጉንጫችሁን ጉንጭ ነው መጀመሪያ የሚቃጠለው፣ አፍንጫ፣ ጉንጭ እንደዚህ ሰሊጡን ቅብት፣ አንገታችሁን ቅብት፣ የተቃጠለውን ቦታ ሁሉ ቅብት። ሲመዘምዘው ራሱ ይታወቃቸዋል ውስጡ ሰውነታችሁ ሲገባ ሰሊጡ ሽታው ራሱ ደግሞ ደስ ይላል። ብስኩት ብስኩት ነው የሚለው በእውነት ሽታው አያስጠላም። ግን ይሄንን ስትቀቡ ልብ አድርጉ፣ ፀሐይ ላይ መውጣት የለባችሁም። እቤታችሁ ስትሆኑ ፀሐይ ላይ መውጣት የለባችሁም። ይሄንን ተቀብታችሁ እርፍ ስትሉ ቤት ውስጥ ስራችሁን እየሰራችሁ ይህን ተቀብታችሁ የተቃጠለውን በፀሐይ የተቃጠለውን እንዲሁም ደግሞ በሆርሞን ብዛት በሆርሞን መቀየር ሰውነታችን ትኩሳት፣ መጋል ስሜት ይሰማናል። ያንን ቅስቅስ ያደርገናል። ለበለጠ ግን ፍሪጅ ውስጥ እንደዚህ አዘጋጅ፣ ፍሪጅ ውስጥ ማቆየት። ከዛ ይህን ተቀብታችሁ ለአንድ ሰዓት ለግማሽ ሰዓት ከቆያችሁ፣ ግማሽ ሰዓት ወይ አንድ ሰዓት ቆዩ፣ ችግር አያመጣም። ከዛ ለብ ባለ ኋላ ትልቅልቅ ብላችሁ ክሬማችሁን ቅብት፣ ሌላ ክሬማችሁን እርጥቡን በጣም ቆዳችሁ ሳይደርቅ ቶሎ የምትቀቡትን ፌቨራይታችሁን ክሬም መቀባት በላው ላይ። ከዛ ለውጡን ትነግሩኛላችሁ። ያለው ለውጥ ፌሻል፣ እኔ አሁን እጄ መጥቆሩ ፀሐይ መጥገቡን በጣም ወድጀዋለሁ። ፊታችን ግን ፀሐይ በጣም ሲበዛበት ከመቃጠሉ የተነሳ ወደ ማዲያትነት ሊቀየር ይችላል። ሴንሲቲቭ ነው ፊታችን። የፊታችን ቆዳ ሴንሲቲቭ ስለሆነ ቶሎ ፕሮቴክት ማድረግ ስላለብን በእንደዚህ ነገሮች ቆዳችንን ፕሮቴክት ማድረግ አለብን እላለሁኝ። ዛሬ ደግሞ አንድ እህቴ ዛሬ አይደለም የጻፈችልኝ፣ ዛሬ ለግን ለእናንተ የማቀርበው ነገር ምንድን ነው፣ አንድ እህቴ ሜሴጅም አድርጋልኛለች፣ እንደገና ጽፋልኛለች። ያንን እነግራችኋለሁ። ይቺ እህቴ ያለችው ይቅርታ ግን አንድ ሳምንት አልፎታል፣ ይቅረብልኝ አቅርቢልኝ ካልሽኝ አንድ ሳምንት አልፎታል፣ ግን እኔ ስላልተመቸኝ አላቀረብኩትም፣ ዛሬ ግን አቀርበዋለሁ። እች እህታችን ባለትዳር ነበረች። ከባሏ ከተፋታች አንድ ሁለት ዓመት ሆኗታል። ከባሏ ስላልተስማሙ በስምምነት እንላይ ብለው ተለያዩ ማለት ነው። አሁን በእሷም በኩል ያሉ ቤተሰብ በሱም ያሉ ቤተሰብ የፈታሽ አንቺ ፈትነሽ እያሉ ይሰድቡኛል። ከአንከ እንግዲህ በኋላ አንቺን የሚያገባ ሰው የለም ይሉኛል። እንዲህ እያሉ ጠዋት ማታ ያሸማቅቁኛል። የገዛ ቤተሰቦቼ እና የእሱ ቤተሰቦች በቅርብ የማውቃቸው ሰዎች እንደዚህ እያሉ ያሸማቀቁኝ፣ ጄሪዬ ራሴን እንድጥል ራሴን ተስፋ እንድቆርጥ እንደገና ሰው ፊት ራሱ መቅረብ ሰው ጋር መቅረብ ራሱ እያሸማቀቀኝ ነው። በኛ በባህላችን አለች፣ በባህላችን አግብቶ የፈታች ሴት በጣም በጣም ሌላ ወንድ ለማግባት እድል የላትም ብለው ነው የሚያስቡት። እና ምን ትመክርኛለሽ? እኔ በጣም በእንደዚህ አይነት ጭንቀት ውስጥ ነኝ ያለሁት ጄሪዬ፣ እና ለቤተሰቦችሽም አማክረሽ ይሄንን መልስ እባክሽ ብላ ስላለች፣ እናንተ ምንድን ነው የምትመክሯት? እዚህ ውስጥ እንደዚህ አይነት ችግር ውስጥ ያላችሁ አግብታችሁ የፈታችሁ ወንዶችም ትሆናላችሁ፣ ሴቶችም ትሆናላችሁ። አግብቶ ማፍታት ኃጢአት ነው? ኃጢአት የሆነው ከመቼ ወዲህ ነው እንዴ? አግብቶ ማፍታት እኮ ኃጢአት አይደለም፣ ኃጢአት አይደለም። አንድ ሰው ካልተስማማ ተስማምቶ መኖር አብሮ ካቃተው የግድ ከሆነ ተፋቱ አይባልም። ተፋቱ ባልና ሚስት በፍጹም አይባልም። ግን የግድ እነዛ ሰዎች አብረው መኖር ከሌለባቸው፣ አይናችሁን ግን ተጠንቀቁ። ይሄንን ስትቀቡ አይናችሁ ጋር እንዳትቀቡ ልብ አድርጉ። ጉንጫችሁን፣ ግንባራችሁን ወደ አይናችሁ እንዳይደርስ በጣም ጥንቃቄ አድርጉ። እና ምን ልላችሁ ፈልጌ ነው፣ ትዳር ከእግዚአብሔር ነው የሚመጣው። ትዳር እግዚአብሔር ነው የሚሰጠው። ትዳራችን የተባረከ እንዲሆንልን ሁላችንም በእውነት በጸሎት መያዝ አለብን፣ የተባረከ ትዳር እንዲኖረን። ትዳር እግዚአብሔር ሰጥቶን እኛ ግን አያያዙን ካላወቅንበት በተለያየ ችግር የሰው ልጅ መጣጣምም
ደረጃ ካልደረሰ ሊለያይ ይችላል። በህመም ሊሆን ይችላል፣ አለመግባባት ሊሆን ይችላል፣ በጸባይ ሊሆን ይችላል፣ ወይ በሱ በኩል ወይ በሷ በኩል ባለ ጸባይ። እንዲሁም ደግሞ እህል ውሃም የሚባል ነገር አለ። እህል ውሃ የሚባለው ነገር ራሱ ሊያልቅ ይችላል። ግን እኛ ሁል ጊዜ እንደ አዲስ ትዳር እያደስ ነው ጎደል ሲል እያደስ ነው ካልሄድን ትዳር የሆነ ሰዓት ላይ ቀስቀስ ሊል ይችላል። ትዳር የሆነ ሰዓት ላይ ችግር ሊፈጠር ይችላል በትዳር መሀል። እኛ ግን ብልጥ ሆነን ያንን ትዳር እያከምነው እያደስ ነው ካልሄድን ትዳር ሊፈርስ ይችላል። የማንኛውም ሰው ትዳር የሰው ልጅ እስከሆነ ድረስ የሰው ልጅ ራሱ ትዳርን የሚሰላ ራሱም ደግሞ ትዳርን ሊያፈርስ ይችላል። ግን በእግዚአብሔር ዘንድ አንድ ሰው ከተጋባ እንደምንም ተቻችሎ ባይፋታ ይመረጣል። በእምነታችንም በሙስሊሙ በክርስቲያኑ የተጋቡ ሰዎች አብረው እስከ መጨረሻው ሊኖሩ ግድ ነው። ግን ካልሆነ አንድ ሰው ካልተስማማ በግድ ኑሩም ተብሎ እኮ የሰው ልጅ ህይወቱን መጠፋፋት አለ። ካለመስማማት የተነሳ አንዱ አንዱን ሊያጠፋ የሚችልበት ደረጃ ይኖራል። ስለዚህ እዛ ደረጃ ሳይደርስ መለያየቱ አማራጭ ነው ብዬ ነው የማስበው። ግን የማትለያዩበትን ደግሞ የበለጠ የማትለያዩበትን ጠንክራችሁ የምትኖሩበትን ዘዴ መፈለጉ በእኔ በኩል ጥሩ ነው ብዬ ነው የማስበው። አንችልም፣ አልቻልንም፣ አልተስማማንም፣ እኔም አልቻልኩም፣ እሱም አልቻለም፣ ተስማምተን እንለያይ ብላችሁ የተለያያችሁ ሰዎች ኦኬ። ግን እዚህ ላይ አንድ ፖይንት ማወቅ ያለባችሁ ተለያያችሁ ማለት ሁለታችሁ እንደገና ወይ አትታረቁም ማለት ነው። እንደገና ታርቃችሁ እንደገና ልትጋቡም ትችላላችሁ፣ አይታወቅም። የሰው ልጅ ዲስቲኔሽን የሰው ልጅ መጨረሻው እና ወይ እናንተው ልትታረቁ ትችላላችሁ፣ ደግሞ ሌላ ሰው ማግባት ትችያለሽ እህቴ። ሌላ ማግባት መብትሽ ነው። አንቺ ፍላጎቱ እስካለሽ ድረስ ዋይኖት በፍጹም ማግባት ትችያለሽ። ፈትነሽም ብለው የሚሰድቡሽ ሰዎች ብልግና ነው። ይሄ በጣም ብልግና ነው። እንዴት ነው እህታችንን ፈትነሽ ብላችሁ የምትሰድባት? ማጽናናት ሲገባ እግዚአብሔር አላለውም። እግዚአብሔር እስካለው ድረስ አብረሽ ኖረሻል። እህልዋችሁ አልቆ ይሆናል። ወደፊት ደግሞ ልትታረቁ ትችላላችሁ፣ ልትስማሙ ትችላላችሁ እያላችሁ ይችን ልጅ ደግፋችሁ ቤተሰቦቿ የእሱን ቤተሰቦች የእሷን ቤተሰቦች ልታጽናኗት ልትመክሯት ሲገባ እንደገና ፈትነሽ ቃንቺን የሚያገባ የለም ብላችሁ ለምንድን ነው ወገቧን ምሰብሯት? ለምንድን ነው እኛ ሴቶች እንደዚህ የተጨካከን ነው? እንዴት ነው እንደዚህ ብልግልግ ያል ነው? እኔ በእውነት አንዳንድ ጊዜ ሳስበው ኢትዮጵያ ውስጥ ሀገራችን ለምንድን ነው ያለው? ምንድን ነው የተበተነው ነገር? እንዴት ነው ሴት ልጅ ለሴት ማትራራው? ሴት ልጅ እንዴት ነው ለሴት ለወገኗ ማትራራው? ያውም ዘመድ ያውም ቤተሰብ። ፈትነሽ አታገቢም፣ አንቺ ዋጋ የለሽም፣ እንዴት ነው የምትሏት? አንዲት ትዳሯ የተበላሸባትን ሴት ማጽናናት፣ መምከር፣ ትችያለሽ፣ ጎበዝ ነሽ፣ አሁን ይሄ ባይሆን ወደፊት ሌላ እድል አለሽ፣ እድሜሽ እስከፈቀደ ድረስ ጤነኛ እስከሆንሽ ድረስ ሌላ የማግባት እድል አለሽ ወይ ደግሞ ከዚህኛው ባልሽ ጋር የመታረቅ እድል አለ ብሎ ባልና ሚስትን ማጽናናት እሷን ማጽናናት ሲገባ ፈትነሽ የሚያገባሽ የለም አንቺ ዋጋ የለሽም እያልን በኩርኩም ሴት ልጅን መደብደብ ኃጢአት አይደል? እህቶቼ ለምንድን ነው እንደዚህ ጃጅ ለማድረገው ደግሞ ለመፍረድ የምንፈጥ ነው? ለምንድን ነው ሰዎች ላይ ለመፍረድ የምንሮጠው? አትፍረድ ይፈረድብሃል ነው የሚለው እግዚአብሔር ቃል። አትፍረዱ ይፈረድብናል። አንፍረድ። የሰው ትዳር ሲፈርስ እንዴት ነው ደስ የሚለን? የሰው ትዳር ለማፍረስስ እንድመሯሯጣችን አንዳንዶቻችን የሰውን ትዳር ለማፍረስ ራሱ ምንሯሯጥ ምንፈጥን ሰዎች አለን። ለምን አትረጋጉ? ምንድን ነው ክርስትና ማለት? ምንድን ነው ታዲያ እምነት ማለት? ምንድን ነው እምነት እኮ ማለት እየኖርን ክርስትናችን እምነታችን እየኖርን ማሳየት ነው ውዶቼ። አንድ ሰው ሲያዝን፣ አንድ ሰው ሲበሳጭ፣ አንድ ሰው ኑሮ ሲበላስ፣ አንድ ሰው ከስራ ሲወጣ፣ አንድ ሰው ሲያዝን ሲተክስ፣ አይዞ ወገኔ፣ አይዞሽ ወገኔ ካላልናቸው እነዛ ሰዎች ታዲያ መኖራችን ምንድን ነው? ሰው መሆናችን ምንድን ነው ጥቅሙ?
ኧረ እባካችሁ ተው፣ ኧረ እባካችሁ ሰዎች፣ እባካችሁ እባካችሁ። እኔ ማአት ሜሴጅ ነው የሚመጣልኝ ጄሪ፣ እኔ በውስጥ ማአት ሜሴጅ። አንዳንድ ጊዜ ከመብዛቱ የተነሳ ውዶቼ፣ ከመብዛቱ የተነሳ ጭንቀት ራሱ ይዘኛል። በጣም እጨነቃለሁ፣ ባነበብ ቁጥር እጨነቃለሁ። ለምን እኔ ምንም ለውጥ ላላመጣ እንዲህ ተናግረው ሰው ሲያወራቸው፣ ሰው ሲመክራቸው፣ ሰው ሲቆጣ ደስ የሚላቸው ሰዎች አሉ። ከነሱ ሳይድ ሆኖ ሰው ሲናደድ፣ ሰው ሲበሳጭ አይዞ በርታ ሲባሉ ደስ የሚላቸው ሰዎች አሉ። እና ለምንድን ነው እንዲሆን ነው? እረቹ ተመለሱ ውዶቼ። እረተው እረተው እረተው። ለእህቶቻችን ለወንድሞቻችን ክፋት አናስብ፣ ክፋት አናስብ ውዶቼ። ምንም አይጠቅምም ክፋት፣ ክፋት ምንም አይጠቅምም፣ ለማንም አይጠቅምም። ይጥለናል። እኛ በአንዱ ላይ ድንጋይ ስንወረወር እኛ ላይ ደግሞ ይወረወራል ውዶቼ። እኛ ላይ የማይወረወርበት ምክንያት የለውም። ነገ ጠዋት አንቺም ላይ ይወረወራል። ስለ ሰው ስትፈርጂ አንቺ ላይ ይፈረዳል። ከመፍረዳችን በፊት ቆም ብለን እናስብ። ክፉ ነገር ከመናገራችን በፊት ቆም ብለን እናስብ። ክፋት ነገር ጥሩ አይደለም፣ ተንኮል ጥሩ አይደለም። ለምንድን ነው ሰው ሲወድቅ ሰው ሲበሳጭ ደስ የሚላችሁ ሰዎች አላችሁ? ሰው በመውደቁ ሰው በመበሳጨቱ የሰው ትዳር በመፍረሱ የሰው ቤት በመፍረሱ ሰው በማጣቱ በማዘኑ የምትደሰቱ ሰዎች አላችሁ? ይሄ ጥሩ አይደለም፣ ለማንም አይጠቅምም። አንዳችን ለአንዳችን መድኃኒት ነው። ቃል ራሱ መድኃኒት ነው። ከአንደበታችን የሚወጣ ቃል ያድነናልም ያጠፋናል ውዶቼ። እና በምንናገረው ነገር እንጠፋለን፣ በምንናገረው ነገር እንድናለን። እና መልካምን ነገር እንዝራ፣ መልካምን ነገር እንነገር፣ መልካምን ነገር እናውራ። ለምንድን ነው እንዲህ ይሁን ነው? ይሄ የመጨረሻው ዘመን ሳይሆን አይቀርም። ሰው በሰው ላይ፣ እህት በእህቱ ላይ፣ ወንድም በወንድሙ ላይ በቃ ፍቅር የሌለ ሐሜት፣ ጥላቻ፣ ዘረኝነት፣ ምቀኝነት፣ አንዱ ሲያምር የአንዱ ውበት የሚያናድደው አንዱ ሲያድግ የአንዱ እድገት የሚያናድደው አንዱ ሲያገኝ አንዱ ማግኘት የሚያናድደው አንዱ ይሄ የመጨረሻው ዘመን ነው ውዶች። ሁላችንም ወደ ንስሐ ገብተን እንጸልይ። በእውነት እውነቴ ነው፣ ይሄ የመጨረሻው ሰዓት ላይ ነን ያለ ነው። ልጆቻችንን እኔ ልጆቻችን በጣም ያሳዝናሉ። ወዴት ነው የሚሄደው? ከዚህ በኋላ ያለው ትውልድ ደግሞ ወዴት ነው የሚሄደው ብዬ በጣም አስባለሁ። የእውነት ለተወለዱት እነዚህ ላደጉት ወጣቶች አስባለሁ። እነሱ ንጹሆች ናቸው፣ ልባቸው ንጹህ ነው። ወጣቶቹ ግን ይሄ ከአርባ ዓመት ከሰላሳ ዓመት ከአርባ ዓመት በላይ ያለው ሰው ምን እንደነካው አላውቅም። ምን አይነት ዘመን ላይ እንደተወለድንና እንዳደግን ግራ ነው የሚገባኝ፣ ግራ ነው የሚገባኝ። አሁን የእኛ ልጆች አስተሳሰባቸው ለየት ያለ ነው ከኛ የአሁኑ ጀኔሬሽን አዲሱ ከሀያ አምስት ዓመት በታች ያሉት በጣም አስተሳሰባቸው ሁሉ ነገራቸው እርግጥ ያለ አስተሳሰባቸው ቀና ነው። ለሰው ክፋት አይፈልጉም፣ ለሰው ምቀኝነት አይፈልጉም። ይሄ ግን ከሀያ አምስት ዓመት በላይ ያለው ሰው ከሰላሳ ዓመት በላይ ያለው ሰው ሴጣን ከሴጣን ጋር ያደገ ከሴጣን ጋር የኖረ ከሴጣን ጋር የተወዳጀ ነው የሚመስለው የእውነት ስፔሻሊ አደግን እድሜ ጥሩ እድሜ ላይ መካሪን መሆን አለባቸው፣ ይጠቅሙናል። እነዚህ ሰዎች ለልጆቻችን ምክር ይሰጣሉ የምንላቸው ሰዎች አንዳንዶቹ፣ ሁሉንም አላልኩ፣ አንዳንድ ሰዎች እንኳን ሊመክሩ ጭራሽ ወጣቱን ሊያበላሹ የተነሱ ሰዎች አሉ። ወጣቶቻችንን ልጆቻችንን ሊያበላሹ የተዘጋጁ ሰዎች አሉ። ውዶቼ ወዴት እየተሄደ ነው? ወዴት እየተሄደ ነው? ይሄ ነገር በጣም አሳሳቢ ነው፣ አሳሳቢ ነው። እንዴ ግራ ገባን እኮ ግራ ገባን። የምንሰማው ሚዲያ ላይ የሚሰማው ስድብ አሉባልታ፣ ዙሪያውን ሚዲያ ራሱ መክፈት ነው የሚያስጠላው። በእውነት ሚዲያ መክፈት ያስጠላል። ስድብና አሉባልታ፣ የሚቆጣ የሚገስጸው ነው የጠፋው። ተናል በኋላ ይጸጽተናል። ይሄ ጊዜ አልፎ እኔ አንዳንድ ጊዜ ሞት መኖሩን ሳስብ ይሄ አሁን ስድቡን አሉባልታውን ምኑን አይና የእውነት በጣም ልቤን ይጨንቀኝና ከዛ በኋላ ግን ምን ክሊክ ያደርገኛል? ሞት የሚባለውን ነገር አስበውና የሞቱትን ሰዎች ያለፉትን ሰዎች ከኛ በፊት የሄዱትን ሰዎች
ልክ ሳስብ ደስታ ነው የሚሰማኝ። ለካ ሞት የምትባላለች። እንጠራለን፣ እንሄዳለን። ለካ እሱ ይገላግለናል ሁላችንንም። እሱ ሞት የሚባለው ነገር ሁላችንንም ነፃ ያወጣናል አይደል እንዴ ብዬ ሳስብ፣ በቃ ያቺ ለካ እንጂ ዘላለማዊ ብንሆን ዘላለም እዚህ ምድር ላይ የምንኖር ብንሆን ምን ልንሆን ነበር? እግዚአብሔርም ይህን አውቆ ሞት የሚባለውን ነገር ለሰው ልጅ ፈጥሯል። እግዚአብሔር በእውነት አዋቂ ነው። እግዚአብሔር አዋቂ ነው። እሱ ትልቅ ነው፣ ያውቃል። የሚያደርገውን የሚያውቃባት ነው ያለ። ሞት መኖሩ በጣም ጥሩ ነው። ሞት ለሁላችንም ጥሩ ነገር ነው። እንዲህ ተቋስሎ ከመኖር እረፍት ማረፍ ጥሩ ነው። ስለዚህ ያቺ ሞታለች፣ ያቺ ጊዜ መቼ እንደምንጠራ አናውቅም። መቼ ሰርገኛው መቼ ሙሽራው እንደሚመጣ አይታወቅም። ድንገት ነው የሚመጣው። ስለዚህ ሁልሽም ተዘጋጅተሽ ራስሽን አጽድተሽ ተዘጋጅተን ራሳችንን አጥበን ራሳችንን በንስሐ አዘጋጅተን የዕለት የዕለት ኑሯችንን ብንኖር ይሻለናል ውዶች። ይሄ ነገር አያዋጣም፣ ይሄ ነገር አያዋጣም። መስመራችን በጣም የተበላሸ ነው። መስመሩ ተበላሽቷል። እኔ ለትውልዱ እያዘንኩ ነው፣ ለህፃናቱ ለወጣቱ እያዘንኩ ነው። በእኛ ስር የሚያድገው ህፃን ምን አይነት ነው እንዴ? የአሉባልታ ዘመን፣ የስድብ ዘመን እንዴ! ምንም ነገር ገባ ስትሉ እኮ የምታዩት ነገር ሲያስፈራ ያስፈራል፣ ይጋፋል። እግዚአብሔር ይቅር ይበለ፣ እኔንም ጨምሮ ይቅር ይበለ፣ እኔንም ጨምሮ ሁላችንንም። እግዚአብሔር እንደ ምህረቱ ነው እንጂ እንደኛ እንደኛ ሳይሆን እንደሱ ምህረት ያኖረን እንደሱ ቸርነት ያኖረን እንጂ በእኛ አያያዝ እዚች ምድር ላይ ሰው አይተርፍ፣ እዚች ምድር ላይ ሰው አይተርፍ። ይቅርታ አላብዛባችሁ። አንዳንድ ጊዜ አንዳንድ ነገሮች በጣም በጣም እንድትናገሩት እንድታወጡት እንድትገስጹ ይገፋፋችኋል። ያችንን የምንለው እኛ እናትነን አባትን የምንለው ሰዎች እንደዚህ ሰዎችን ካልገሰጸን ማን ይገስጽ ነው? ማን ሊገስጽ ነው? ንገሩኝ። ልጆቻችንማ በቃ ይህንን እየሰሙ የሚያድጉ ልጆች እንግዲህ ምንድን ነው የሚሆኑት? መጨረሻችን ምንድን ነው? አብዛባችሁ። እንግዲህ ዛሬ ወደ ስራዬ ስመለስ ይህ የሰሊጥ ፍትፍትንና ይህ የሰሊጥ ቅባት እንግዲህ ለፊታችን እንደዚህ ለመቃጥለን እንዲሁም ደግሞ በሆርሞን ቼንጅ የሚመጣውን የሰውነት ትኩሳት በዛ ትኩሳት የሚመጣውን የቆዳ መቃጠል እንዲሁም ደግሞ የቆዳ መጨማደድን ሁሉ ያስወግድልናል። ቆዳችን ፍትትት ብሎ እንዲፍታታ ሪላክስ እንዲያደርግ ሰሊጥ በጣም የሚጠቅመን ነገር ነው። በመቀባት ብቻ ሳይሆን ውዶቼ በመመገብ ራሱ ጥሩ መፍትሄ ያለው ነው እና በዚህ በጾም ሰዓት ሰሊጥን እንደ አማራጭ ከተልባ ጋር ከሌሎች ነገሮች ጋር እየቀላቀላችሁ እንደ ፍትፍት እየሰራችሁ እንድትመገቡ ጋብዣችኋለሁ ውዶቼ። በጾም ሰዓት ሳይሆን በሌላውም ጊዜ በማንኛውም ጊዜ ጾምን መጠበቅ የለብንም። ጤናማ ነገሮችን ለመመገብ ጾም መጠበቅ የለበትም። በስጋም በምንበላበት ጊዜ በመሃል በመሃል እነዚህን ነገሮች መመገቡ ይሄ ከስጋ የበለጠ ቫይታሚንን በውስጡ በጣም ብዙ ነገር የያዘ ስለሆነ ይጠቅመናል እያልኳችሁ ለዛሬ አላብዛባችሁ፣ በዚሁ እሰናበታችኋለሁ። ወዳችኋለሁ። በዚህ አጋጣሚ ለዛሬው ቀን ወደዚህ ቻናል የመጣችሁ ደወል ክሊክ በማድረግ ቤተሰብ እንድትሆኑ በትህትና ነው የምጠይቀው። ሀሳብ አስተያየታችሁን በኮመንት ስር አስቀምጡልኝ። ለዚች ልጅ ለተገፋች ልጅ ደግሞ ምንድን ነው ሀሳባችሁ እናንተ? ፈተነሽ ብላ ለተገፋች እህቴ ደግሞ ምክርን ስጡልኝ። በተረፈ ይህን ቪዲዮ ደግሞ ላይክ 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 በማድረግ እንድትወጡ በትህትና ጠይቃለሁኝ። በተረፈ ደህና ሁኑልኝ። በሌላ ስራ እስከምንገናኝ እኔም ሂጄ ልታጠብ። አመሰግናችኋለሁ። እወዳችኋለሁ።